ሰሜን እንዳዘዘ ጎዴ ይባላልኝ። በመስራ ጎጃም ዞን ግብርና መምሪያ በደብረ ኤልያስ ወረዳ የሰብል ልማት ቴክኖሎጂ ማስፋፊያ ባለሙያ ነኝ። ዛሬ ባበሸብ ቀበሌ ባቶ ዳኛቸው ቤት ሰንዴ በጎተራ ማከማቸት ትምርት እንወስዳለን። ይሄ ማለት በሰንዴ በተለያዩ የጎተራ አይነቶች እንዴት ይከማቻል፣ ጠቀሜታውስ ምን ይመስላል፣ ጉዳቱስ ምን ይመስላል የሚለውን ትምርት አብረን እንቀስማለን። አያዳኛቸው ቤቶች አለ። አቤት ማን ነው? ደና እግዚአብሔር መስ ደና ነህ? እንደምን ነህ? ደና ነህ? ደና እግዚአብሔር መስ ስራ እንዴት ነው? አዎ ቆንጆ ነው ስራ። በጣም ጥሩ አያዳኝ። ዛሬ በዋናነት የመጣሁት በስንዴን በጎተራ እንዴት አድርገህ እንደምታከማች እንዲሁም ያለው ጠቀሜታ በምን አይነት ጎተራ እንደምታዘጋጅ እሱን እንድታስረዳኝ ነው የመጣሁትኝ። ከዚህ በኋላ ራስህን ከየት ቀበሌ እንዳለ የት ጎጥ እንዳለህ ብታስተዋውቅ። እኔ አቶ ዳኛቸው በላይ ይባላለሁ። ያለሁኝ አበሸብ ቀበሌ ጎጥ አንቃርማ ወረዳ ደብረ ኤልያስ ወረዳ ነው ያለሁኝ። እኔ የምኖረው በእርሻ ሙያ ነው። የዘርቸው ስንዴ አንድ ሄክታር ታንድ ገዝም ዘርቼ እገኛለሁ። በጣም ጥሩ አያዳኝ። አንተ ያመረትከውን ስንዴ በዘመናዊና በባህላዊ ጎተራ እንደምታከማች አውቃለሁኝ። ይህን ልምድህንና እውቀትህን ለሌሎች አርሶ አደሮች ልታካፍልኝ እንደምትችል ፈቃደኝነትህን ብትገልጽልኝ። አዎ ፈቃደኛ ነኝ። ቁጭ እንበልና እንወያይ። እሺ አያዳኝ፣ ፈቃደኛ ከሆንክ ስንዴን በአግባቡ ማከማቸት ያለው ጠቀሜታ ምን እንደሆነ ብታስረዳኝ። ስንዴን በጎተራ ማስቀመጥ ጥሩ ነው። ለተባዎች ለአይጦችም አይጋለጥም። ጥሩ ኑሮ ሊኖር ይችላል። ለራሳችንም ጥሩ ጥቅም እናገኛለን፣ እንጠቀማለን። ለገበያም ብንዋጣው በጎተራ ማስቀመጥ ጥሩ ውጤት እናገኛለን። ሌላው ስንዴን በጎተራ ማስቀመጥ ተበክነት ይከላከላል። በጣም ጥሩ አያዳኝ። ስንዴን በአግባቡ በጎተራ ማስቀመጥ እንደገለጽከው ከተባይ ይከላከልናል፣ ከበሽታ ይከላከላል፣ እንዲሁም ከብክነት ይከላከልናል። ሌላው ደግሞ በገበያ ላይ ለመሸጥ ዋጋ ፈልገህ ወይም በሚመች ዋጋ ለመሸጥ ጠቀሜታ ይኖረዋል። ከዚህ በመቀጠል አሁን ያላግባብ በማስቀመጥ ሊያደርስ የሚችለውን ጉዳት በዝርዝር ብታስረዳኝ። እሺ፣ ስንዴን አላግባብ ማስቀመጥ በተባይ ይጠቃል፣ በአይጦችም ይጠቃል እና ለምግብም አይሆንም፣ ለገበያም ለማውጣት አንችልም፣ ዘርም ሊሆነና አይችልም። በቃ በጣም ጥሩ አያዳኝ። እንደገለጽከው ስንዴን ያላግባቡ በጎተራ ማስቀመጥ ያለው ጉዳት አንደኛ በተባይ እንዲህ ይበላል፣ ምርት ይባክናል፣ ጥራቱም ስለሚቀንስ ለገበያ አይሆንም፣ ዋጋ ይቀንሳል፣ ለዘርም አትጠቀምበትም። አሁን ደግሞ ወደ ጎተራ ለማከማቸት ወይም ከማከማቸት በፊት ያለውን ቅድመ ዝግጅት ምን ምን መሟላት እንዳለበት እሱን በዝርዝር ብትገልጽልኝ። ወደ ጎተራ ከማስገባቴ በፊት አውድማ ላይ መረቁን ያየዋለሁ። ከዚያ በመቀጠል ከአውድማ አመጠነ በቅድሚያ ጥራትና ብቃቱን እንደዚህ አድርገን ስናጠራው አንግርዳዱን አፈሩን በትክክል ተባይ ምንም አለው እንደሆነ አጥርተን በደንብ አድርገን እናጠረዋለን። እኛ ይሄንን ያጠራነውን ስንዴ በትክክል ወደ ጎተራ ልናስገባው ስንል ጎተራውን ትክክለኛ መጀመሪያ ማጽዳት አለብን። ይሄን ስንዴ ጎተራ ታስገባን በኋላ መከታተል አለብን። ሴትዮዋም ሆነ እኔ ከስራ ስመጣ የግድ መከታተል ያስፈልገዋል። ችግር እንዳይደርስበት መከታተል፣ ለገበያም ሆነ ለራሳችንም ሆነ መከታተል ያስፈልጋል። እሺ አያዳኝ፣ እንደገለጽክልኝ ያመረትከው ስንዴ ወደ ጎተራ ከመግባቱ በፊት ማሟላት ያለበት አንደኛ መድረቅ አለበት መጀመሪያ ላይ ብለኸኛል። ሁለተኛ መጽዳት አለበት። ሶስተኛ ወደ ጎተራው በራሱ መጽዳት አለበት። ከዛም በኋላ በየጊዜው በጎተራ ውስጥ ያስቀመጥከው ስንዴ ክትትል ያስፈልገዋል። ከዚህ በኋላ በምን አይነት ጎተራ እንደምታስቀምጥ እነሱን ብታሳየኝ።
የማስቀምጥባቸውን ጎተሯች ናን ላሳይ። እሺ፣ እኔ የማከማችባቸው ማስቀመጫ ዘዴዎች አንደኛው ይሄ ወለል ነው እንደዚህ የምታየው እና ሁለተኛው ይሄ ነው ማዳበሪያው። ሶስተኛ ከጭቃ የተሰራ ጎታ አለ። አራተኛ ደግሞ ከዘመናዊ ጎተራ በላሜራ የተሰራ ጎተራ አለ። አራት አይነቶች ናቸው የምጠቀመው። እሺ፣ ወለል ላይ ምናዘጋጀው ምናስቀምጥበት ጥቅሙ ተከክለኛ ከዚያ እንዳመጣ ነው ታውድማ ጠቀሜታው ጉልበት ይቀንሳል። ግን ጉዳቱ ደግሞ በተባይ ይጠቃል። በበግም ሆነ ባይጦችም ሆነ በየትም ኩርሽቱ ይደፋና እችግር ላይ ይደርሳል። አው ሁለተኛው ማስቀመጫ በዶንያ እንደዚህ ሊቀመጥ ይችላል ለማጓጓያ ለገበያም ሆነ በዚህ መከተቱ ጥሩ ነው። ግን ጉዳቱ ደግሞ በተባይና ባይጦች ሊጠቃ ይችላል። ጉዳቱ ባይጦች ሊጠቃ ይችላል፣ በተባይ ሊጋለጥ ይችላል። ለማጓጓያ ጥሩ ነው። እሺ፣ ሶስተኛው ከጭቃ የተዘጋጀ ጎታ ናንላሳጅ ወደ ጓዳ። ሶስተኛው ማከማቻ ከጭቃ የተሰራ ነው እና ከጭድ እና ተከክለኛ ማስቀመጫ ብዙ ቀን ሊያስቀምጥ ይችላል። ጉዳቱ ደግሞ ለኛ ብዙ ቀን ሲሰነብት ከጭቃ ስለሆነ ሊፈርስ ይችላል። ጉዳቱም ሊፈርስ ይችላል። ማውጣቱም አግባቱ ጉልበትም ብዙ ሊያደክም ይችላል፣ ጉልበትም ሊወስድ ይችላል። ሌላው ተከክለኛ በዚህኛው ጎታ ሲከተት የግድ ሁለት ሰው ያስፈልገዋል። አንደኛው መቀበል አለበት፣ አንዱ ገብቶ ማውጣት ይቻላል። ጉልበት የግድ ያስፈልገዋል በዚህኛው በባላዊ ጎታ ሲከተት። አስቸጋሪ ነው ያልሁህን ሳተጇ ትምጣና ሰው አገኘሁ ሁለት ሰው ያስፈልጋል ያልሁህን ናይ ሰው አገኘሁ ውጭ እዚህ ላይ ግቢና እንትን በይ ህጅ እንጂ ውጭ ውጭ በይ። ህጅ አይ ተበረከርክ ህጅ አይዞ አይ ደካማ ነሽ ህጅ ዝግ ብለሽ እርከን ለርከን ውረጅ አልሆነልሽም በይ ግቢ። እርከን ነው የምትወርጂ እንዳትወድቂ፣ በእርከን ዋውረጅ ዝግ ብለሽ ዝግ ብለሽ ምድር። እሺ፣ ያው አሁን እንግዲህ ተጎታ ሁለት ሰው ያስፈልጋል ያልኋችሁ ወዲህ በይው። ሰው አገኘሁ ሁለት ሰው የግድ ያስፈልጋል ወዲህ በይው። ይኸው እንደዚህ ማውጣቱ አስቸጋሪ ነው ያልሁህ፣ ሁለት ሰው የሚያስፈልገው እንደዚህ ሆኖ የግድ ይወጣል። እዚያ በዶንያ በምን እንከተዋለን መስለን ስንዋጣ ስናገባ የሚያው ደግሞ እንደዚሁ አንድ ሰው ሊከተ ይችላል ሲገባ፣ ሲወጣ ግን የግድ ሁለት ሰው ያስፈልገዋል። አሁን ይህ አራተኛው ጎተራ ዘመናዊ ጎተራ ይባላል። ከላሜራና ከብረት የተሰራ ነው ይሄኛው እና ጥቅሙ ትክክለኛ አንድ ሰው ሊከተ ይችላል፣ አንድ ሰውም ሊዋጣ ይችላል። ጥቅሙ ሁለተኛው ጥቅም ከአይጦችም ሆነ ተተባይ ሊከላከል ይችላል። ከአይጦች ከተባይም ሊከላከል ይችላል እና እንደዚህ ያለ በዚህ ነው ብንጠቀም። ጉዳቱስ ምን ጉዳት አለው? ጉዳቱ ትክክለኛ እንግዲህ ገንዘቡ ውድ ነው። ገንዘቡ ውድ ስለሆነ ደግሞ የሚሰራው አካል ደግሞ የተማረ አካል የግድ ያስፈልገዋል፣ ባለሙያ። ጉዳቱ ይሄ ብቻ ነው እንጂ ጥቅሙ ጥሩ ነው እና በዘመናዊ ጎተራ ብንጠቀመው ጥሩ ነው ነው የምለው። ከዚያኛው ከተባይ ከምን ስለሚከላከል አይጦችም አያገኙትም፣ ተባይም ላይ አያገኙም። ብዙ ዘመን ሊቀመጥም ይችላል። ለገበያም ብንዋጣው ጥሩ ገበያ ሊሸጥ ይችላል። ግን ያልገለጥሁልህ ትክክለኛ ይሄ ዘመናዊ ጎተራ አንድ ሰው ያስፈልገዋል። ሲከተትም ሆነ ሲወጣ በዚህ እኩል ሊወጣ ይችላል። የቀደሙን እህል በዚህ ያስወጣል፣ አዲሱን እህል በላይ እኩል ሊያስገባ ይችላል። ይሄኛው እንደዚህ ያልገለጥኩልህ ነገር ይሄ ይሄኛው በቃ።
እኔ የምጠቀምባቸው ወተሮች እነዚህን ይመስላሉ። እንዴ እሺ ያደኝ እሺ በጥሩ ሁኔታ ነው ያሳየኝ። የያንዳንዱንም የጎተራ አይነት አስረድተኛል። ጥሩ ነው። አራቱን የስንዴ ማከማቻ አይነት አሳይተኛል። ስለ ጥቅም ጉዳቱም ለያንዳንዱ በዝርዝር ነግረኛል። ለሌሎች አርሶ አደሮች የምታስተላልፈው መልእክት ካለህ እድሉን ልስጥህ። እኔ የማስተላልፈው መልእክት ትክክለኛ ስንዴን በጎተራ ብናስቀምጥ እዚህም ለምግብ ፍጆታ ይሆንና ለገበያም ብንዋጣ ጥሩ ገበያ እናገኛለን ብዬ ማስተላልፈው ለህብረተሰቡ። ያለህን ልምድና እውቀት ስላካፈልከኝ አያዳኝ በጣም አመሰግናለሁ። ይሄንን ቪዲዮ ለሚመለከቱ ሌሎች አርሶ አደሮች ያንተን ልምድ ወስደው ስንዴን በማከማቸት በጎተራ ማከማቸት እንደሚችሉ እርግጠኛ ነኝ። መልካም ቀን ይሁንልህ። ደህና ሰንብት። በልሽ ደህና ሰንብት። እሺ አሜን አሜን። ቻው።